سلام ود ተመልካቾቼ እንኳን ደህና መጣችሁ ወደዚህ ወደ ባህል ገበታ ዩቲዩብ ለመጀመሪያ ጊዜ መጣችሁ ቤተሰብ እንድትሆኑ በትህትና ጋብዛለሁ ላይክ በማድረግ እንድትጀምሩ ጠይቃችኋለሁ ላይክ ስታደርጉ ብዙ ሰዎች እንዲያዩኝ ይረዳኛል ማለት ነው እንግዲህ በዚህ የባህል ገበታ ዩቲዩብ የተለያየ ነገር የሰራው ፖስት አደርጋለሁ የሀገራችንን ምግቦች የባህል ምግቦች እንዲሁም ደግሞ የዚህን ሀገር ወይም የውጭውን ዓለም ምግቦች የማቃቸውን እየሰራ ወደ እናንተ ይዤ መጣለሁ ማለት ነው እንደምትወዷቸው ተስፋ አደርጋለሁ ሌላ ደግሞ እንድሰራላችሁ የምትፈልጉት ነገር ካለ በኮሜንት ላይ አስቀምጡልኝ ጥያቄዎቻችሁ ለመመለስ ሞክራለሁ በተረፈ ሁሌ የምታበረታቱኝን ሁላችሁንም እጅግ አርጌ አመሰግናለሁ ዛሬ እንግዲህ ቀለል ያለ ፓስታ እንሰራለን ቺክን አልፍሬዶ ነው የምንሰራው ቺክን አልፍሬዶ በተለያየ መንገድ ይሰራል ዛሬ እኔ ግን ቀለል አርጌ ብዙ ፎርማጆ ሳላበዛ እንዴት አርገን ቀለል አርገን በቤታችን እንደምንሰራ ሳያያችኋለሁ ይሄንን ይመስላል አብራችሁኝ ቆዩ እንግዲህ መጀመሪያ የምንጀምረው ያ ፓስታ በመቀቀል ነው አንድ ፓክ ፓስታ አንድ ካርቶን ፓስታ ቀቀላለሁ ማለት ነው ለቤተሰብ የሚበቃኝን ያክል የሚበቃችሁን ያክል መቀቀል ትችላላችሁ አንድ ሙሉ ፓስታ እንቀቀለዋለን ፓስታውን ስንቀቅል እንግዲህ አንዳንዴኛ ምንሰራው ፓስታዎች በራሳችን ወይ ስለሆነ ምንሰራው በስል እናደርጋቸዋለን ለአልፍሬዶ ግን በጣም ሳይበስል ትንሽ ሲቀረው ብናደርገው በጣም ቆንጆ ነው የሚሆነው ይሄን ስላችሁ ያው ኩክድ መሆን አለበት ግን በጣም በጣም ኩክድ ኦቨር ኩክድ ሳይሆን ነው ምክንያቱም ከተጠባበቀ ቆንጆ አይሆንም ማለት ነው አንድ ቀይ ሽንኩርት ነው መከትፈው አንድ ቀይ ሽንኩርት አዘጋጅቻለሁ ለአንድ ሙሉ ፓስታ አንድ ቀይ ሽንኩርት እንደገና ሁለት ጋርሊክ ወይም ነጭ ሽንኩርታችሁን መፍጨት ማድቀቅ ትችላላችሁ እኔ እንደዚህ አድርጌ ነው መከተፍ የምፈልገው ምክንያቱም ሞር ከቀይ ሽንኩርቱ ጋራ በዚህ መልኩ ሲዋሃድ እኔ ስለሚመቸኝ ነው የተፈጨም ካላችሁ መጠቀም ትችላላችሁ ከዛ ይሄንን በሳይድ እናስቀምጥና መክተፊያችንን ቀይረን አሁን ደግሞ ለአንድ ሙሉ ፓስታ 3 ቺክን ብረስት ወይም የቺክን መላላጫ እናዘጋጃለን በዚህ መልኩ ነው መንከትፈው ረዘም ረዘም አድርጌ እንደምታዩት ቺክን ብረስቱን ለሁለት በውስጥ ቆርጠውና ከዛ በረጃጅሙ እንደዚህ ከትፈዋለሁ ማለት ነው ምክንያቱም ከፓስታው ጋር ሲታይ መልኩ ቆንጆ ይሆናል በዚህ መልኩ ከትፌ አዘጋጅቼዋለሁኝ አሁንም መክተፊያን ቀይራለሁኝ እንግዲህ ያዘጋጃችሁን ላሳያችሁና ወደ መቀመሙ እንሄዳለን እንግዲህ ያዘጋጀሁት ያው 3 ቺክን ብረስት ያያችሁትን እንደገና ብሮኮሊ 1 3 4 ራስ ብሮኮሊ ግማሽ ካፕ ክሪም ሃፍ ሃፍ ማለት ነው የወተት ክሪም አሁን ብሮኮሊውን በመጥበስ ጀምራለሁ ብሮኮሊውን 2 የሾርባ ማንኪያ 1 3 ራስ ብሮኮሊ አድርገን ጠበስጠበስ እናደርገዋለን ግዴታ ሜጀሩ ልክ መሆን የለበትም አንዳንዶቻችን ብሮኮሊ ሲበዛ እንወዳለን አንዳንዶቻችን ደግሞ ቺክን ስለዚህ ምን ፈልገውን መጠን በዛ ማድረግ እንችላለን እኔ እንግዲህ ቺክኑንም ብሮኮሊውንም ለማመጣጠን ሞክሬያለሁ ማለት ነው ብሮኮሊውን ስቲም ማድረግ ይቻላል በውሃ ቀቀል ማድረግ እንችላለን ለኔ ግን እንደዚህ ነው የሚመቸኝ ሳይበስል ብዙ ሞቅ ሞቅ ሲል በጣም ቆንጆ ውበት ይኖረዋል ኒትሪሽኑንም እናገኘዋለን ማለት ነው አሁን እንደገና እዛ መጥበስ ሻይ ላይ አንድ ሾርባ ማንኪያ ወይም ከዛ በላይ አንድ እስከ ሁለት ሾርባ ማንኪያ ሳይበዛ ኦሊቭ ኦይል እናደርግና ሽንኩርታችን ጠብሳለን ማለት ነው ከዛ ጋርሊክ እና ሽንኩርቴን ጨምራለሁ ትንሽ አብረን ጠብሰዋለን ቪዲዮን ቆረጥ ቆረጥ እያረኩ ነው ማሳያችሁ በጣም እንዳይረዝም ከዛ ትንሽ ከጠበስ ነው ወደ ጎልደን ከለር ሲሄድ ወደ ቢጫ አይነት ከለር ሲሄድ ብራውን ከለር ሲሄድ ቺክኑን ዶሮን ጨምርና እንጠብሰዋለን ማለት ነው አሁን ዶሮ ከጨመረን በኋላ በደንብ አድርገን እናበስለዋለን ከ15 እስከ 20 ደቂቃ በደንብ ያገላብጥን እናበስለዋለን
قربت قربت إياه درجن بدن بارجن نابس لوال بزي ملكو تشيكناتشنن كابسلن بوهالا انجدي يميقطلاون نغر انجمرالن አሁን half cremen half አፉን ጨምራለሁኝ ግማሽ ካፕ ላንድ ሙሉ ፓስታና ለሶስት chicken breast ነው ከዛ በፊት sorry ከዛ በፊት ቅቤ ጨምራለሁ ሁለት ቴብል ሹሮ የቴብል የገበታ ይቅርታ የቴብል የገበታ ሹርባ የሹርባ ማንኪያ ቅቤ ጨምራለሁ ቅቤውን እንግዲህ ትንሽ በዛ ማርክቻላችሁ ነው ግን ለኔ በቂ ነው ከዛ ቅቤያችንን ከጨመርን ከአንድ ደቂቃ በኋላ ሀፋፉን ክሬሙን ጨምራለን ክሬሙን ግማሽ ካፕ ነው የተጠቀምኩት ለአንድ ፓስታ ግማሽ ካፕ በቂ ነው ከዛ አንድ 3 ደቂቃ ከፈላ በኋላ ከበሰለ በኋላ ብሮኮሊውን ከላይ ጨምራለን ብሮኮሊውን ማብሰል የለብንም እንደነገርኳችሁ ከላይ ጨምረውና አሁን እናዋህደዋለን እዚህ ላይ ምን ጨምረው እንግዲህ ጨውና ቆንዶ በርበሬ ብቻ ነው በአጠቃላይ ውስጡ ያለው ጨው ቆንዶ በርበሬ ዘይት ቅቤና ሽንኩርት ነው እና ነጭ ሽንኩርት በጣም ጊዜ ስላጣው በእንግሊዘኛ ትራንስሌት ለማድረግ ምንም አልተመቸኝም አንዳንድ ሰዎች ጠይቁኛላችሁ አይ ቲንክ እዚህ ውጭ ሀገርም ያደጋችሁ አበሾች እንግሊዘኛ ማችሉ አንድ ሁለት ሶስት ሰዎች ጠይቃችሁኛ ትራንስሌት አድርጉልኝ ለማን እንደዚሁ ሌላ ሀገር ሰዎች ተመልካቾች በሚቀጥለው ቪዲዮዬ አትሊስት ትራንስሌት አድርጌ በስክሪፕቱን መጻፍ ሞክራለሁኝ ትንሽ ቢዚ ስለሆንኩ ስላልተመቸኝ ቪዲዮውን ለመልቀቅ ሌት እንዳልሆን ብዬ ነው አሁን እንደዚህ አድርገን እናቀላቅለዋለን በጣም ቀላል ነው ቺክን አልፍሬዶ መስራት እዚ ላይ እንግዲህ ቺክን እንትናችንን እንጨምራለን ማለት ነው አልፍሬዶን ፎርማጆን እንጨምራለን ይቅርታ እንዳያችሁት መጠነኛ የሆነ ፎርማጆ ቺዝ ጨምራለሁኝ አነስ አነስ አርጌ ጨመርኩት ትንሽ ትንሽ ቅባቱን ለመቀነስ ነው ትንሽ ሪች የሆነ ቅባት የበዛበት የምትፈልጉ ሰዎች ፎርማጆን ከዚህ የበለጠ ጨመር ማድረግ ትችላላችሁ ቅቤውንም ጨመር ማድረግ ትችላላችሁ እኔ ግን አመጣጥኜ ለአንድ ካርቶን ፓስታ ሁለት የገበታ ማንኪያ የሾርባ ማንኪያ ቅቤ እና አንድ ሁለት ደግሞ የሾርባ ማንኪያ የሚሆን አልፍሬዶ ነው ከላይ የጨመርኩት ማለት ነው ይቅርታ ፎርማጆ ቺዝ ማለት ነው እና እንደዚህ አድርገን እንሰራለን እናቀርባለን እንደዚህ አሳምሬ እንግዲህ አቀርባለሁ በጣም እንደወደዳችሁት ተስፋ አድርጋለሁ በጣም ያስጎመጃል ስሩና ሞክሩት ዱቄት ሳንጨምር አልፍሬዶ ሶሳችን ላይ ወይም የሚገዛው ደግሞ ፋትፉል ነው በጣም ብዙ ነገር ይበዛበታል ቀለል ባለ መንገድ ቤታችን እንዲሰርተን እንሞክረው ተወዱታላችሁ ስላያችሁኝ ከኔ ጋር ስለነበራችሁ እጅግ አድርጌ አመሰግናለሁ ቪዲዮ ላይክ ማድረግ እንዳትረሱ ለዛሬ ቻው